Hey guys, እንዴት ናችሁ? ደህና ናችሁ ወይ? እንኳን በሰላም ወደ YouTube ቻናል የመጣችሁ 1000 ሰብስክራይበር ስለደረስኩኝ በዚህ አጋጣሚ በጣም አመሰግናለሁ። ሰብስክራይብ፣ ሼር ላደረጋችሁልኝ፣ ላበረታታችሁልኝ ቴንክ ዩ በጣም ናችሁ ደህና ናችሁ ወይ? እንኳን በድጋሚ ወደ YouTube ቻናል የመጣችሁ። ይህ የዩቲዩብ ቻናል የሚያተኩረው በኦንላይን ቢዝነስ ወይም ዲጂታል ቢዝነስ፣ ቴክኖሎጂ፣ ሰልፍ ዴቨሎፕመንት ወይም ደግሞ ራሳችንን የምናሻሽልበት የምንገነባበት አንዳንድ ኢንፎርሜሽኖችን ማስተላልፍበት ነው። እንደዚህ አይነት ኢንፎርሜሽን ማግኘት የምትፈልጉ ሰዎች ላይክ ኤንድ ሰብስክራይብ ኤንድ ኮሜንት አድርጉ። እንዳያመልጣችሁ ደግሞ የደውል በተኗን በመጫን ይህንን ኢንፎርሜሽኖች ማግኘት ይቻላል ማለት ነው። በዛሬ ቪዲዮ ይዤላችሁ የቀረብኩት አንድ ሰው ቢዝነስ ለመጀመር ሲያስብ ምንድነው የሚያስፈልገው የሚለውን ነገር በዋና ዋና 3 ነጥቦች ለማስረዳት ነው። በኋላ ላይ በደንብ ዘርዘር አድርጌ ያስረዳችኋለሁ። ግን እነዛን 3 ነገሮች ለመግለጽ ያህል ኦፍላይንም ሆነ ኦንላይን ቢዝነስ ለመጀመር ስትፈልጉ እነዚህ 3 ነገሮች ያስፈልጓቸዋል። የመጀመሪያው ፕሮዳክት ነው። ፕሮዳክት ወይም ሰርቪስ ያስፈልገናል ማለት ነው። ሁለተኛው ደግሞ ከስተመር ያስፈልገናል፣ ያን ፕሮዳክት የሚገዛው ከስተመር ማለት ነው። ሶስተኛው ፕሮዳክቱና ከስተመሩን የሚያገናኝበት ቦታ ማለት ነው። እነዚህ 3 ነገሮች ቁልፍ ነገሮችና ቤዚክ ነገሮች ናቸው በማንኛውም አይነት ቢዝነስ ማለት ነው። በኦንላይን እና በኦፍላይን ቢዝነስ ላይ እነዚህ 3 ነገሮች ያላቸው ለውጥ በጣም ትልቅ ነው። ለምሳሌ ለመጥቀስ ያህል በኦፍላይን ቢዝነስ አንድ ሰው አንድ ፕሮዳክት ሲፈልግ ወይም ደግሞ አንድ ሰርቪስ ሲፈልግ ምንድነው የሚያደርገው? ያ ፕሮዳክት ያለበት ቦታ ወይም ሰርቪሱ ያለበት ቦታ በአካል ሄዶ ማግኘት አለበት። የኦንላይን ቢዝነስ ልዩነቱ ምንድነው? እኛ ከስተመሮቻችንን አንድ ቦታ ቁጭ ብለን መጠበቅ ሳይሆን በያሉበት ሄደን በአንድ ቦታ በያሉበት በመገኘት ከስተመር ማግኘት እንችላለን። ከስተመራችን አውስትራሊያ ይሁን፣ ዱባይ ይሁን፣ አሜሪካ ይሁን፣ ኢትዮጵያ ይሁን፣ ኔዘርላንድ ይሁን፣ ዩሮፕ፣ ኤዥያ የትም ቦታ ባለበት እኛ መገኘትና እቃችንን መሸጥ እንችላለን። የተለያዩ አይነት አዶች በማስተዋወቅ የተለያዩ አይነት የማርኬቲንግ ስትራቴጂዎች በመጠቀም ከስተመሮቻችንን ወርልድ ዋይድ የማግኘት ብቃት አለን በኢንተርኔት። ይሄ ደግሞ በጣም ትልቁ አድቫንቴጅ ነው ኦንላይን ቢዝነስ ላይ መስራት። ምክንያቱም ከስተመር ስናገኝ ከአንድ ሀገር ወይ ከአንድ ቦታ ብቻ ሳይሆን ወርልድ ዋይድ የሆኑ ከስተመሮች እኛ ባለንበት ኢንተርኔት እና ላፕቶፕ ካለን በዛ አድራሻ ተጠቅመን ከስተመሮቻችንን ወደ ቢዝነሳችን የማምጣት እድሎች ብዙ አሉ። ከስተመሮቻችን ከአንድ አካባቢ ብቻ የሚመጡ ብቻ ሳይሆን ወይም ከአንድ ሀገር ብቻ የሚመጡ ሳይሆን ወርልድ ዋይድ የሆነ ከስተመር ይኖረናል ማለት ነው። ያም እንዴት ነው የሚሆነው? በኢንተርኔት ተመርኩዘን ማለት ነው። ያ በጣም ትልቅ ለውጥ የሚያመጣ ነገር ነው በአንድ ሰው ቢዝነስ ላይ። ምክንያቱም ቁጭ ብለን የግዴታ አንድ ቦታ ከስተመር እስኪመጣና የፕሮዳክታችን እስኪገዛ አይደለም የምንጠብቀው። ኦንላይን ቢዝነስ ላይ ሆናችሁ ስትሰሩ ድርጅታችሁ ወይ ቤታችሁ አድራሻችሁ ምንድነው? ኮምፒውተራችሁ ነው ማለት ነው፣ ወይም ደግሞ ዌብሳይታችሁ ማለት ነው። ትልቁ ነገር ምንድነው? ኦንላይን ቢዝነስ 24/7 ነው የሚሰራው። የግዴታ ከዚህ ሰዓት እስከዚህ ሰዓት ተብሎ የሚገደብለት ነገር የለም እንደ ትራዲሽናል ቢዝነስ ማለት። ትራዲሽናል ቢዝነስ አንድ ሰው ለምሳሌ ቡቲክ ቢኖረው ወይም ደግሞ ሬስቶራንት ቢኖረው ከሆነ ሰዓት ብቻ ነው መስራት የሚችለው። ኦንላይን ላይ ሲሆን ግን ኮምፒውተራችሁ ኢንተርኔት እስከሰራ ድረስ 24 አወር መስራት ይቻላል እና እሱ ትልቁ አድቫንቴጅ ነው ማለት ነው። ወደ ሁለተኛው ፕሮዳክት ወደሚለው ስንመጣ ደግሞ በዚህ ዘመን ግዴታ ሁልጊዜ ፊዚካል ፕሮዳክት ወይም ደግሞ እዚህ የምናውቃቸው በአይን በእጅ የምንዳስሳቸው አይነት ፕሮዳክቶች ብቻ ሳይሆን ዲጂታል ፕሮዳክቶችን መሸጥ ይቻላል ኦንላይን ላይ ማለት ነው። ወይም ደግሞ የሰው ፕሮዳክቶች የመሸጥ አጋጣሚዎች አሉ እና የሰው ፕሮዳክት ኦንላይን ላይ መሸጥ በጣም ቀላል እየሆነ ነው በዚህ ሰዓት። ስለዚህ እሱም አሁን እኛ ከምናውቀው የድሮ አይነት ቢዝነስ የራሳችን ፕሮዳክት ከአንድ ቦታ አምጥተን ወደ አንድ ቦታ የመሸጥ ወይም ደግሞ የራሳችን ፕሮዳክት መፍጠር አለብን የሚለውን አስተሳሰብ ያቀልልናል ማለት ነው። ሶስተኛው ደግሞ ምንድነው? ከስተመር ነው። ያው ከስተመር ደግሞ በኢንተርኔት አማካኝነት ከተለያዩ ቦታዎች ወርልድ ዋይድ ከስተመር ማግኘት ቻንስ። ስለዚህ ይሄ ሁሉ ፕሮሰስ ኖርማል ቢዝነስ ከመጀመር ይልቅ ኦንላይን ቢዝነስ መጀመር ይቀላል ማለት ነው። በኮስትም ቢመጣ በሎኬሽን ሰራተኛ መቅጠር የለብንም፣ አንድ ሎኬሽን መቀመጥ የለብንም። የተለያዩ አይነት ስቶሬጅ፣ የፕሮዳክት ስቶሬጅ ወይም ደግሞ ዌርሃውስ ምናምን መከራየት የለብንም። ፕሮዳክት ከሌለን የሰው ፕሮዳክት መሸጥ ይቻላል እና ፕሮሰሱ በጣም ቀላልና ፈጣን ያደርግልናል ማለት ነው። ይህ በጣም ትልቅ አድቫንቴጅ ነው ከኖርማል ቢዝነስ ወይም ደግሞ ከትራዲሽናል ቢዝነስ ጋር ሲወዳደር ማለት ነው። አንድ ሰው የሆነ ቡቲክ አለው እንበል። ያን ቡቲክ ለመሸጥ የግዴታ ከስተመር ወደዛ ቡቲክ መጥቶ ነው መግዛት ያለበት። ኦንላይን ላይ ቡቲክ ካለው ግን የኦንላይን ስቶር ካለው
ያንን ኦንላይን ስቶር ከስተመሩ በያሉበት አድቨርታይዝ በማድረግ ከዓለም ላይ ብዙ ከስተመር የማግኘት ብቃት ወይም ደግሞ ኦፖርቹኒቲ ይኖራል። ያ ደግሞ የሰክሰስ ሬቱን በጣም ያፋጥነዋል ማለት ነው። ስለዚህ እነዚህን 3 ነገሮች በዝርዝር ኮምፒውተር ላይ አሳያችኋለሁ። እንግዲህ እነዛን 3 ነገሮች አወቅን። እነዛ 3 ነገሮች ምንድናቸው? መጀመሪያው ፕሮዳክት ነው፣ ሁለተኛው ከስተመር ነው፣ ሶስተኛው ደግሞ ፕሮዳክቱን የሚሸጥበት ቦታ ወይም ከስተመሩና ፕሮዳክቱ የሚገናኙበት ቦታ ማለት ነው። እነዚህ 3 ነገሮች ዘርዘር አድርጌ ለማሳየት ያህል ማንኛውም ሰው ቢዝነስ ሲኖረው ወይም ኦንላይን ቢዝነስ ሲኖረው መጀመሪያ ከትራፊክ ነው ወይ ከከስተመር ነው። እነዚህ ትራፊኮች ከተለያዩ ቦታ ነው የሚመጡት ሶርሳቸው። ፕሮዳክቱን ቦታውን ቢኖረን ዋናው ከስተመር ከሌለን ትርጉም አይኖረውም። ስለዚህ ከከስተመር እንጀምራለን ማለት ነው። እነዚህን ትራፊኮች የምናገኝበት መንገዶች ምንድነው? ዌብሳይት ይኖረናል ወይም ደግሞ ዩቲዩብ ቻናል ይኖረናል ወይም የሶሻል ሚዲያ ፕላትፎርሞች ወይም የተለያየ አይነት ፕላትፎርሞች ተጠቅመን ኦዲየንስ ቢልድ ማድረግ ከቻልን እነዛ ፕላትፎርሞች ተጠቅመን እነዛን ትራፊኮች ማግኘት እንችላለን። እንዴት ነው የምናገኘው? አድቨርታይዝ በማድረግ ሊሆን ይችላል፣ ኦቨርታይም ኦዲየንስ ቢልድ በማድረግ ሊሆን ይችላል እና እንደየምርጫችን የተለያየ መንገድ ተጠቅመን እነዛን ትራፊኮች በኢንተርኔት አማካኝነት በአንዴ ወርልድ ዋይድ ከስተመር ማግኘት እንችላለን ማለት ነው። ፌስቡክ ላይ፣ ኢንስታግራም ላይ ወይም ደግሞ የተለያዩ ባነር አድ ምናምን የሚባሉ አሉ። እነሱ ጠለቅ ያለ ዲቴል የሆኑ ኢንፎርሜሽን አላቸው። ስለ ትራፊክ ብዙ ዘርዝሮ ማውራት አይቻልም በአንድ ቪዲዮ፣ ግን ሶርሶቹ በጣም ብዙ። ስለዚህ ኢንተርኔት ላይ ሲሆን ቢዝነሳችሁ የከስተመር እጥረት አይኖርም ማለት ነው። የተለያየ ሶርስ አለው ማለት ነው። ሆኖም ግን እነዛን የተለያዩ ከስተመሮች እንዴት ነው ትረስት እና ላይክ አድርጓችሁ ወደ ፖቴንሻል ባየር ማድረግ የምንችለው? ያንን አይነት ግንኙነት ለመፍጠር እና የከስተመር እና የሴለር ሪሌሽንሽፕ ለመፍጠር ከስተመር መጀመሪያ ዌብሳይት ላይ ሲመዘገብ ወደ ኢሜል ሊስት ይገባል። ኢሜል ሊስት ውስጥ አለ ማለት ደግሞ በተለያየ ጊዜ የሚመጡ ኢንፎርሜሽኖችን ወይም ስለ ፕሮዳክቱ ኖሌጅ ወይም ደግሞ የተለያዩ አይነት የፕሮዳክት ኖሌጅ ኢንፎርሜሽኖችን የሚያገኝበት ሌላ ፕሮሰስ አለው። አውቶሜትድ የሆኑ ፕሮሰሶችን ያ ፕሮሰስ ለምን ያግዘዋል? አንደኛ ለከስተመሩ ኢዝሊ ዲሳይድ እንዲያደርግ ሊገዛ ወይ ላይገዛ እንዲችል ዲሳይድ እንዲያደርግ ያደርገዋል። ሁለተኛ ደግሞ ለቢዝነስ ኦነሩ ከስተመሩ ሊስት ውስጥ ካለ ከከስተመሩ ጋር ሞር ሪሌሽንሽፕ እና ሞር ኦፖርቹኒቲዎችን ኤክስፖዝ ለማድረግ ለዛ ሰው እድል ማመቻቸት ይችላል ማለት ነው። ስለዚህ የሚቀጥለው ስቴፕ ምንድነው? ወደ ሴልስ ፈነል ፕሮሰስ ውስጥ ማለት ይጀምራል ማለት ነው። ሴልስ ፈነል ማለት አንድ ከስተመር ስለ ፕሮዳክቱ ኢንፎርሜሽን ሊያገኝ ይችላል፣ ኖሌጅ ሊኖረው ይችላል፣ አዳዲስ ኦፖርቹኒቲዎች ካሉ ማወቅ ይችላል። የተለያዩ ኢንፎርሜሽኖች የሚያገኝበት ኦፖርቹኒቲ ሰርቪስ ሊሆን ይችላል። ከሰማበት ስቴጅ አንስቶ እስከ መግዛት ወይም ደግሞ ያንን ሰርቪስ እስከ መጠቀም የሚሄድበት ፕሮሰስ ሴልስ ፈነል ይባላል። ምክንያቱም በተለያየ ስቴጅ ኢንፎርሜሽን ያገኛል። ከዛ በኋላ ያንን ኢንፎርሜሽን ተጠቅሞ የሚወስናቸው ውሳኔ አለ። ለመግዛት ላለመግዛት፣ ወይ ሰርቪስ ውስጥ ለመጠቀም ላለመጠቀም፣ ኦፖርቹኒቲውን ለማግኘት ላለማግኘት የተለያዩ አይነት ዲሲሽን እንዲወስን የሚረዱት ኢንፎርሜሽኖችን ካለፈ በኋላ ወደ ፕሮዳክቱ ነው። ፕሮዳክቱን የማግኘት ወይም ሰርቪሱን የማግኘት ስቴፕ ላይ ነው የሚደርሰው ማለት ነው። ይሄ ስቴፕ 3። በዚህ መሀል ይሄ በቀላሉ ልገልጸው በራሴ መንገድ ልገልጸው ሞከርኩኝ እንጂ በዚህ መሀል ላይ በጣም የተለያዩ አይነት ስትራቴጂዎች አሉ። ኦብቪየስሊ እዚህ ጋር ሁሉም ነገር ማውራት አይቻልም፣ ግን እነዛ ነገሮች የጥቃቅን ነገሮች የእናንተን ቢዝነስ 24 hour ራን እንዲያደርግ የሚያደርጉ ሶፍትዌሮች ወይም ስኪሎች ናቸው እና ስለዚህ እነዚህ ሁሉ ነገሮች ሲጠቃለሉ ኖርማል ቢዝነስ ከመጀመር ይልቅ ኦንላይን ቢዝነስ መጀመር ይቀላል ማለት ነው። በኮስትም ቢመጣ በሎኬሽን ሰራተኛ መቅጠር የለብንም፣ አንድ ሎኬሽን መቀመጥ የለብንም። የተለያዩ አይነት ስቶሬጅ፣ የፕሮዳክት ስቶሬጅ ወይም ደግሞ ዌርሃውስ ምናምን መከራየት የለብንም። ፕሮዳክት ከሌለን የሰው ፕሮዳክት መሸጥ ይቻላል እና ፕሮሰሱ በጣም ቀላል እና ፈጣን ያደርግልናል ማለት ነው። ስለ ሴልስ ፈነል መማር ብትፈልጉ ፕሮዳክት የት ፒክ ማድረግ እንዳለባችሁ፣ ምን አይነት ፕሮዳክት ፒክ ማድረግ እንዳለባችሁ መማር ብትፈልጉ ከሆነ ትራፊክ ከየት ማግኘት እንዳለባችሁ፣ እንዴት የተለያዩ አይነት መንገዶች ተጠቅመን ትራፊክ ማግኘት እንደምንችል መማር የምትፈልጉ ከሆነ ዌብሳይት ሊንክ ዲስክሪፕሽን ውስጥ ተውላችኋለሁ። እዛ ሄዳችሁ በመመዝገብ መማር ይቻላል፣ ኢንተረስት ለሆነ ሰው ማለት ነው። ስለዚህ ይህንን ስገልጽ በአጭሩ ነው የገለጽኩት በቀላሉ እንዲገባችሁ አድርጌ እንጂ ራሱን የቻለ ኦብቪየስሊ ፕሮሰስ እና ራሱን የቻለ ሶፍትዌሮች፣ ቱሎች፣ ማርኬቲንግ ስትራቴጂዎች የተለያዩ አይነት የምንጠቀማቸው ዘዴዎች አሉ ማለት ነው። ስለዚህ እኛ አንድ ቦታ ቁጭ ብለን ሚሊየንስ ኦፍ
ፒፕል ማየት እንችላለን ወይ ሚሊየንስ ኦፍ ከስተመር ማየት እንችላለን። ትልቁ አድቫንቴጅ እሱ ነው። ሁለተኛው አድቫንቴጅ ደግሞ የግዴታ እኛ 24 ሰዓት ቢዝነሳችንን መስራት አይጠበቅብንም። አውቶሜትድ ማድረግ ይቻላል። እነ ሴልስ ፈነል የመሳሰሉትን ሲስተሞች ተጠቅመን አንዴ ሴትአፕ ለማድረግ ያው ትሬኒንጉን ወስዳችሁ ሴትአፕ ካረጋችሁ በኋላ ያንን ሲስተም አውቶሜትድ አርጋችሁ ሲስተሙ ራሱ እንዲያቃልልላችሁ ስራውን እንዲሰራላችሁ ማድረግ ይቻላል። ፕሮዳክት ደግሞ የግዴታ የራሳችሁ ፕሮዳክት አያስፈልጋችሁም። የሰው ፕሮዳክት መሸጥ ትችላላችሁ። የራሳችሁ ፕሮዳክት እስኪኖራችሁ ድረስ የራሳችሁ ፕሮዳክት ያላችሁም ይህንን ሲስተም በመጠቀም በቀላሉ ማአት ከስተመር በአንድ ማግኘት ይቻላል ማለት ነው። ስለዚህ አሁን በጠቀስኳቸው ጥቂት ምክንያቶች የተነሳ እንኳን የኦንላይን ቢዝነስ እና የኦፍላይን ቢዝነስ ወይ ትራዲሽናል ቢዝነስ ልዩነት እና ጥቅም ጉዳት ለይቶ ማወቅ ይቻላል ማለት ነው። እኔ ሜንሊ ማተኩረው አፊሊየት ማርኬቲንግ ነው። በአፊሊየት ማርኬቲንግ ከትራፊክ ተነስቶ እስከ ፕሮዳክት ድረስ የተለያዩ አይነት ሲስተሞች ተጠቅመን ቱሎች ተጠቅመን እንዴት አፊሊየት ማርኬቲንግን ላብሬጅ ማድረግ እንደምንችል ወይም ደግሞ የተለያየ አይነት ሳይድ ኢንካም መፍጠር እንደምንችል ቻልኩት መጠን በቀላሉ ለማስረዳት ያህል ሞክሬያለሁ። ፕሮሰሱ ምን እንደሚመስል ለማሳየት ነው የሞከርኩት። እነዚህን ስቴፕ ባይ ስቴፕ መማር ብትፈልጉ ከሆነ እንግዲህ ቅድም እንደነገርኳችሁ ሊንኩን ዲስክሪፕሽን ቦክስ ውስጥ ተውላችኋለሁ። እዛ ሄዳችሁ በመመዝገብ ፍሪ ጋይድ እና ኢንፎርሜሽን ማግኘት ትችላላችሁ። ጥያቄም ካላችሁ መጠየቅ ትችላላችሁ። ለዛሬ ያቀረብኩት ይሄ ቪዲዮ ነበረ። እንደተማራችሁበትና እንደወደዳችሁ ተስፋ አድርጋለሁ። የሚቀጥሉት ቪዲዮዎች ላይ እስክንገናኝ ድረስ በሰላም ቆዩ። ወዳችኋለሁ። ቻው